የአዲስ አበባ ከተማ አስተዳደር ለኮሮና ቫይረስ ሲበልጥ ተጋላጭ የሆኑ የህብረተሰብ ክፍሎች የተዛቡ አመለካከቶችን በማስወገድ የቫይረሱን መከላከያ ክትባት እንዲወስዱ ጥሪ አቀረበ። ክትባቱ ላለፈው አንድ ወር በጤና ተቋማት ለሚሰሩ እድሜያቸው ከ65 ዓመት በላይ ለሆኑና ተጓዳኝ በሽታዎች ላሉባቸው እድሜያቸው ከ55 እስከ 64 ዓመት ለሆናቸው ዜጎች በቅድሚያ እየተሰጠ ይገኛል። እስካሁን 72,000 ለሚሆኑ ዜጎች ክትባቱ የተሰጠ ሲሆን በጤና ማዕከላት የሚሰሩ ዜጎችም 64% የሚሆኑት ክትባቱን መውሰዳቸውን የአዲስ አበባ ጤና ቢሮ ባዘጋጀው አውደ ጥናት ላይ ተገልጿል። በአውደ ጥናቱም ክትባቱ የደም መርጋት ያመጣል፣ 666 ነው፣ ማይክሮቺፕስ ሊቀብሩብን ነው ወዘተ የሚሉ አመለካከቶች በህብረተሰቡ ዘንድ መኖሩን በአውደ ጥናቱ ተገልጿል። የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ ክትባቱ ለቫይረሱ ይበልጥ ተጋላጭ ናቸው ለተባሉ ዜጎች በቅድሚያ እየተሰጠ ቢሆንም በክትባቱ ላይ ባለው አሉባልታ ምክንያት በተፈለገው ደረጃ እየተሰጠ አይደለም ብለዋል። እየተሰጠ ያለው ክትባት ቫይረሱን ለመከላከል የሚያስችል በመሆኑም ያለ ስጋት መውሰድ እንደሚገባ ነው ዶክተር ዮሐንስ ያሳሰቡት። ክትባቱን የጀመርነው እንግዲህ በጣም ይበልጥ ተጋላጭ የሆኑ የህብረተሰብ ክፍሎች ስራቸውም ስለሚያጋለጣቸው ታመውም ከስራ ገበታ ሲቀሩ እንደ ሀገርም እንደ ከተማም ትልቅ ኢምፓክት ስለሚኖረው የጤና ባለሙያዎችን ጀምረናል። በምንፈልገው ልክ እነሱም ሊከተቡልን አልቻሉ። ወደ 64% አካባቢ ነው አፈጻጸማችን። ግን እነዚህ ትልልቅ በእድሜ የገፉ ከ55 ዓመት በላይ እስከ 64 የሚሆናቸው ተጓዳኝ ህመም ያለባቸው የህብረተሰብ ክፍሎች ከ65 ዓመት በላይ ምንምን ባይኖራቸው ልንከትብ በተጀመርንበት ዘመቻ በምንፈልገው ልክ እየሄደ አይደለም። እየሄደ ያልሆነበት ዋነኛ ምክንያት ህብረተሰቡ ውስጥ የሚወሩ ያልሆኑ አሉባልታዎች ናቸው። እንግዲህ ይሄ ያደጉት ሀገራት አውሮፓዎች በርካታ ሀገሮች እየወሰዱት ያለ ክትባት ነው አስትራዜኒክ። ስለዚህ በከተማችንም በሀገራችንም እየተሰጠ የሚገኘው ይሄኛው ክትባት በመሆኑ ህብረተሰብ ውስጥ የሚነሱ ልክ ያልሆኑ አሉባልታዎችን እንግዲህ ከእምነት ጋርም እየተያዘ የሚነሳ ነገር አለ። እንደ አንዳንዴ ማይክሮቺፕስ ሊጨምሩብን ነው እነዚህ የሰለጠኑ ሀገራት እያሉ ያልሆነ ነገሮች የሚነሳውን እንግዲህ የሃይማኖት አባቶች እዚህ ላይ ትልቅ ድርሻ አላችሁ። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አገልግሎት ሰጪ ተቋማት አስተባባሪ አቶ ዣን ጥራር አባይ ወደ ሀገር ውስጥ የገባውን ክትባት ተጋላጭ ለሆኑ ህብረተሰብ ክፍሎች ተደራሽ ለማድረግ የሃይማኖት አባቶች ሚና ከፍተኛ ነው ብለዋል። አዲስ ነገር ቶሎ ብሎ ተቀብሎ ወደ ስርዓት ለማስገባት በሚደረገው እንቅስቃሴ ውስጥ የተለያዩ ነገሮች በተቃርኖ የሚመጡበት ሁኔታ እናስተውላለን። ይሄ ተገቢ ነው ብለን አናምንም። ምናልባት በዓለም አቀፍ ደረጃ እየተሰጠ ያለውን ይህንን አልትራዜኒክ ክትባት ወደ ሀገራችንም እንዲገባ ትልቅ ኢንቨስትመንት ነው። ግን ደግሞ መንግስታት ለእኛ ለኢትዮጵያውያን ባደረጉት በጎ እገዛና መንግስታችንም ለዚህ ስራ በሰጠው ትኩረት ወደ ለህዝባችን ተደራሽ ሆነን ቢያንስ ብዙውን ችግር ለመቅረፍ እንድንችል ጎን ለጎን ከምንሰራቸው የዕለት እንቅስቃሴዎቻችን ራስን የመከላከል እንቅስቃሴ ባሻገር ክትባቱ ደግሞ ራሱን የቻለ ትልቅ አዎንታዊ ድርሻ ያለው በመሆኑ ለዚህ ሁላችንም ልናስተምር ይገባል። እንደ ሪፖርተራችን ዋለልኝ ታምር ዘገባ መንግስት 2.2 ሚሊዮን የአስትራዜኒክ ክትባትን ወደ ሀገር ውስጥ በማስገባት ይበልጥ ለቫይረሱ ተጋላጭ ለሆኑ የህብረተሰብ ክፍሎች ተደራሽ እያደረገ